ሰላም እንኳን ደህና መጣችሁ ወደ ቻናላችሁ ነበር ቤተሰቦቼ እንኳን ሰላም እንኳን ደህና መጣችሁ ወደ ቻናላችሁ ነበር ቤተሰቦቼ እንኳን በድጋሚ በሰላም መጣችሁልኝ አዳዲስ የመጣችሁትንም እናንተንም እንኳን ደህና መጣችሁ ማለት ፈልጋለሁ ዛሬም እንደተለመደው ገንቢ ሆነ አስተያየታችሁን ከታች የጻፋችሁ እኔንም ሌሎችንም አስተምሩ ይሄንን ያደረጋችሁ ያላችሁ እጅግ አድርጌ አመሰግናለሁ እግዚአብሔር ያክብርልኝ ከተመቻችሁ ላይክ አድርጉ ላይክ ብታደርጉ ደስ ይለኛል በርቺ ማለት ነውና እንደዛ ብታደርጉ ደስ ይለኛል ዛሬ ማለት ነው ደረቅ ቆዳ ላላቸው እንደኔ አይነት ቆዳ ላላቸው ሰዎች ጃፓኖች የሚጠቀሙበት በጣም ምርጥ የሆነ ፌሻል ማክስ ነው ብትጠቀሙት በጣም ሁላችሁም ውጤታማ ትሆናላችሁ ፊታችሁ ልስልስ ብሎ አሪፍ ውጤት ታገኙበታላችሁ ተጠቀሙት ምንም የሚጎዳ ነገር የለው አሁን ምን እንደሚያስፈልግ ላሳያችሁና ቀጥታ ወደ አሰራሩ እንሄዳለን የሚያስፈልገን ኦሊቬራ አለ ይሄው ሩዝ አለ ሩዙን እኔ ትንሽ ማለት ነው ለ5 ደቂቃ ገንፈል አድርጌዋለሁ ቪታሚን ኢ አልሞንድ ሚልክ ነው ቪታሚን ዲ አለ ሌመን እንደዚህ እናደርግና አሁን ማለት ነው ምን አልኩኝ ያው ይታያችኋል ብዬ ሩዙን እንደዚህ ገንፈል አድርጌዋለሁ ለ5 ደቂቃ ይሄ ለዛሬ ማለት ነው ፍሬሽ ራሴ ቆርጬ ነው የአልመንድ ወተት ሚልክ ማለት ነው አለኝ ቪታሚን ኢ እና ቪታሚን ዲ አለኝ እንዴት እንደማዘጋጀው አሳያችኋለሁ ከሩዙን ማለት ነው እንትንም ሰርች ይላችኋለሁ የሸንተረር በጣም እና ይሄ ታፋችን ላይ ነው የሚባለው ዳሊያችን አካባቢ ቆዳችን ጭንትርትር የሚልብን ሰዎች በጣም አሪፍ ነገር ሰርች ይላችኋለሁ ተጠቀሙት በጣም ብዙዎቻችሁ በሜሴጅ በኮሜንት ላይ እንደዚሁ አስተያየታችሁን ስለምጽፉልኝ ቴንኪው ስለምትሉኝ እጅግ አድርጌ አመሰግናለሁ እግዚአብሔር ያክብርልኝ አሁን ለክቼ ነው ያመጣሁት ግን እንድታዩ ነው 4 ነው ያደረኩት ማለት ነው 4 የሻይ ማንኪያ ነው የሾርባ ማንኪያ ሳይሆን እቺ ማለት ነው የሻይ ማንኪያ 4 አድርጌያለሁ አንድ እንደዚህ ላድርገው 1 ማንኪያ የአልሞንድ ወተት ሚልክ ማለት ነው ወይል አይደለም ሚልክ ነው እንደዚህ አደርገዋለሁ ከዛ 4 ጠብታ ቪታሚን ኢውን አደርግበታለሁ 4 ጠብታ ሁለት ደግሞ እዚሁ ጋር እንትን እንዳይልብኝ ሌላ ጊዜ ስከተው አይታችኋል እንትን ይላል ግን ልቁረጥና ላፍርጠው ቆይ እዚሁ ጋር ያችሁት ሁለት ነው የተጠቀምኩት ከዛ ምን አደርጋለሁ ይሄ ፍሬሽ ነው ፍሬሽ ስታገኙ በጣም አሪፍ ነው አያችሁት በጣም ውጤታማ ትሆናላችሁ በትክክል እኔ እንዳደረኩት አድርጋችሁ ከተጠቀማችሁ የጃፓኖችን የቤት እንደዚህ የሚጠቀም ነገር እዩ በጣም እነሱ በዚህ የታወቁ ናቸው ሁሉንም ነገር ቤታቸው ነው በማዘጋጀት ይታወቃሉ ፊታቸው ደግሞ ማለት ነው እንዲህ ሲታይ ለስላሳ ይመስላል እንጂ ጠንካራ ቆዳ ነው ያላቸውና በጣም ይጠቀሙበታል ኦሊቬራ ጀል በጣም እንደዚህ ፍሬሽን ብታገኙ በጣም አሪፍ ነው ይሄው እንዳይባክንብኝ እንደዚህ አረግና ይሄ
እንደዚህ እንኳን ራሱ እንደዚህ ብታደርጉበት ማለት ነው በጣም አሪፍ ነው የምታገኙ ልጆች ማለት ነው። እንዳለ በጣም ብዙዎቻችሁ ትነግሩኛላችሁ። ለፀጉርም ራሱ በጣም አሪፍ ነው። እንዴት እንደሚሰራ ሌላ ጊዜ እግዚአብሔር ቢፈቅድ አሳያችኋለሁ። አሁን ይሄንን እዚህ እንዳይጮህባችሁ ፈጭቼው በደንብ አድቅቄው እመለሳለሁ። የትም እንዳትሄዱ። ይኸውላችሁ እንደዚህ ፈጭቼው መጥቻለሁ። አሁን እንዲታያችሁ ነው እዚህ ጋር ያደረኩት እንጂ ይሄን ማለት ለስንት ቀን እንደምጠቀምበት አሳያችኋለሁ። ታያችኋል ብዬ ተስፋ አደርጋለሁ። እዚህ ጋር ያለውና ይሄን የነካካው ለብዙ ጊዜ በደንብ ስለሚበቃኝ ለአሁን ይሄው እንደዚህ አድርጌ ከድኜ ፍሪጅ ውስጥ ያስቀመጥኩ አስቀምጥና ይሄንን በሳምንት አንድ ቀን እየሞከራችሁ ማለት ነው ምን አይነት ውጤት እንዳለው ታያላችሁ። ፊታችሁ ደረቅ የሆነባችሁ ልስልስና የሚያምር ወዛማ ያረግላችኋል። በሳምንት አንዴ በቂ ነው ይሄን ለመጠቀም ማለት ነው። በተለይ ንጹህ ፊት ያላችሁ ምንም ያልሆነ ማለት ነው የሚያምር ወዛማና በቃ ደስ የሚል የልጅ ፊት እንዲሆንላችሁ ስለሆነ በቃ በሳምንት አንዴ በቂያችሁ ነው። ግን ፊታችሁ ላይ ችግር ያለባችሁ ምናምን ያ ሁለቴ ምናምን ማድረግ ትችላላችሁ፣ በሳምንት ሁለቴ ማለት ነው። አሁን እኔ ልሞክርና አሳያችኋለሁ። ልሞክርላችሁ በጄ ላወጣው ነው። እዚህ ጋር ያለው ይበቃኛል። የእንትን ሰርቼላችኋለሁ እንዳልኩ አንዴ ፀጉሬን ልሸፍን አለው። አሁን ይሄንን ምን አደርጋለሁ መሰላችሁ? እውነቱ ለመናገር እኔ እንደው እጄ ብቀባ ነው ደስ የሚለኝ። ግን እስኪ እውነት በእጄ ብቀባ ነው የሚመቸኝ ማለት ነው። ግን አንዳንዶቻችሁ ሩዙ ትንሽ 5 ደቂቃ ብቻ 5 ደቂቃ የማይሞላ የምታበስሉት ትንሽ ገንፈል እንዲል የምታደርጉት ለምን መሰላችሁ? እንዲህ ስክራብ ስታረጉ ስታሹት ፊታችሁን እንዳይባጭረው ነው። እንደገና ደግሞ ሸርከት ማለቱ ያው እንዲያሽላችሁና የሞተ ቆዳም ካለ በዛው እንዲያነሳው ማለት ነው። በጣም አሪፍ ነው የእውነት። ብቻ ከተመቻችሁ ሞክሩት፣ ካልተመቻችሁ ደግሞ ስለምታዩኝ አመሰግናለሁ። ሼር ያደረጋችሁ ያላችሁ ልጆች አላችሁ፣ 2 ልጆች ሳውዲ ያላችሁ የሚገርመው ማለት ነው። ሳውዲ ያጎቶቼ ልጆች በጣም ብዙ አሉ፣ ግን እነሱ እንኳን ሼር ሳያደርጉ እናንተ የእውነት አይቼዋለሁ። በጣም አመሰግናለሁ። እሺ ሁላችሁም ታደርጋላችሁ፣ ግን የሚገርመው አንድ ቪዲዮ አይቀርም የሆነ ፕሌይ ሳውዲ ያሉ ልጆች 2 ልጆች ማለት ነው። አመስግኛቸዋለሁ፣ ግን ምናልባት ስማቸውን ደስ ካላላቸው ብዬ ነው። ለነገሩ ሌሎች ስለምታበረታቱኝ እጅግ አድርጌ አመሰግናለሁ አላችሁ። ብዙዎቻችሁ አንዳንድ ጊዜ ሰርፕራይዝ ነው የምሆነው እኔ ያልጠበኩትን ዩቲዩብ ኮሚኒቲ ላይ ሼር አድርጋችሁልኝ ያገኛለሁ እና ማላውቃችሁ ራሱ ማለት ነው ዩቲዩብ እንዳጋጣሚ ሲያመጣልኝ ሰብስክራይብ አድርጌ የሰራችሁትን ነገር ለማየት ሳይ ሼር አድርጋችሁ ታገኛለሁ። አዳዲስ ልጆች ቴንኪው። እሺ ቪዲዮ መልቀቅ ስትጀምሩ እኔ ሼር አደርግላችኋለሁ። ይሄው ይሄንን ይመስላል። በጣም እንደምትወዱት እርግጠኛ ነኝ። የተጠቀምናቸው ነገሮች በጣም ጠቃሚ ለፊት እንደሆነ ለእናንተ አልነግርም። እስኪ እንዳይባክንት ነው። አያችኋለሁ እዚህ ጋር ማለት ነው። አያችሁት? ብታምኑም ባታምኑም ነጭ እየሆንኩ ነው እኔ ልክ እንደነሱ ማለት ነው። የእውነት ቆዳዬ
ትንሹ ልጄ አሁን እሱ ነው ልክ እንደሱ ሆኛለሁ እሱ ቀይ ነው ግን አልነበርኩም ማለት የዚህን ያህል አልነበርኩም አሁን እና ብዙም ደግሞ እንደዚህ መሆኔ አልወደውም ጸይም ነበር እኔ የምወደው ግን በቃ ቀላ ፊቴን ለማጥራት ስል ያው እየቀላሁ ሄድኩኝ ማለት ነው በቃ አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ ኢትዮጵያንና የኤርትራን ምድር እግዚአብሔር ይባርክ ይጠብቅ ለሁላችንም ለሀገራችንም ሰላም ፍቅር ይስጠን በጣም ነው የምወዳችሁ እንደዚህ ስል ደግሞ ለማስመሰል አይደለም ጊዜ ኖሮች የምትከታተሉኝ ነው ጊዜ ማየት እየፈለጋችሁ ጊዜ ከማጣት ደግሞ የማታዩ ሁላችሁንም አመሰግናለሁ ስለምታስቡኝ ብቻ ማለት ነው እጅግ አድርጌ አመሰግናለሁ የምታቆዩት ማለት ነው ያው ከ40 እስከ 45 ደቂቃ የግድ መቆየት አለበት እላያችሁ ላይ እሺ እጃችሁንም እንደዚህ ብታደርጉት አይጠላም እጃችሁም ማለት ነው እሺ ይጠቅማል እንጂ ማለት ነው መቼም በእርግጠኝነት ከዚህ ውህድ ውስጥ ይሄ እኮ መጥፎ ነው የምትሉት ነገር የለም አንድ ጃፓን በጣም ብዙ እንትን አልኩት ቀለበቴን ችግር የለውም በጣም ብዙ ተከታይ ያላት ናት እና ከሷ ነውና ለነገር እውነቱን ለመናገር ማለት ነው የፊት ስለቅ እንዳይበዛባችሁ ብዬ ነው እንጂ ቆይቷል እኔ ከሞከርኩት ከዛ የኛ አዲስ አመት ምናምን ጊዜ ነው የሞከርኩት የእንቁጣጣሽ አካባቢ ማለት ነውና ግን እንደውም አንዳንድ ጊዜ 10 ስለቅ ምናምን ብዬ ስል አንድ እንግሊዝ ሀገር የምትኖር እንዴ አንቺ እኮ በቃ ዩቲዩበር ነሽ የሙክርሽ አቅርቢ ለምን እንደዚህ ታስቢያለሽ ስትለኝ አሁን መልቀቅ እንዳለብኝ እንጂ ራሴ ልክ ሳደርግ ነበር ማደርገው ማለት ነው ስስታም ነኝ አይደለ እንትኑ እንዳይ ብዬ ነው በጣም ነው የምወዳችሁ ባባይ